ሰላም ውዶቼ፣ ዛሬ ደግሞ ይላችሁ እንደዚህ most nice easy quick food I made simple እንዲህ ማለ እንዴ ለካ ነው የምትሉት፣ በእውነት እንደዚህ ማለ እንዴ እንዲህ አይነት ሙያ ማለ እንዴ የምትሉት። you'll get very surprised. you might think like oh my god, how can someone can make something like this. I did say to myself it's really good. በጣም ቆንጆ ምግብ ነው የሰራሁት። ይሁ ተከታተሉ እስከ መጨረሻው። ምንም ነገር አትጎዱም። ቀላል ፈጣን። ይሄን ስላያችሁ ለብዙ ጊዜና ዘመናት ልትጠቀሙበት የምትችሉት ሲምፕል ሜቶድ ካን ዩዝ ኢት ፎር ኤ ሎንግ ታይም ላይፍ ታይም ኩኪንግ ስታይል ሲምፕል ሜቶድ ኩድ ቢ። ስለዚህ እንደዚህ ተከታተሉ እስከ መጨረሻው እንዴት እንደሰራሁት። በጣም ፈጣን ቀላል የሚጣፍጥ ነው። ሰብስክራይብ በዚህ አጋጣሚ ደግሞ እንዳትረሱ። ሰብስክራይብ የሚደረግ ነው፣ ዝም ብሎ የሚታለፍ ሳይሆን እና ሰብስክራይብ አድርጉ፣ እስከ መጨረሻው ተከታተሉ። በጣም ይጣፍጣል። ሽታው እንግዲህ መቅረጽ ስላልቻልኩኝ ይቅርታ። ሽታው ራሱ ጉደኛ ነው። የሚጣፍጥ ምግብ ነው። እስከ መጨረሻው ስለምታዩ አመሰግናለሁ። ተከታተሉ። ይኸው እንደዚህ ቆንጆ ሰርቻለሁኝ። እንግዲህ አሁን ቀጥታ ወደ ስራው እንገባለን ማለት ነው። መልካም ጊዜ። ታንኪዩ ስለምታዩ እስከ መጨረሻው አመሰግናለሁ። ባይ ኑ። እስኪ ዛሬ ምን ምን አብረን እንዳለን እኔ እዚህ ጋር ያለኝን ነገር አሳያችኋለሁ። ያው ያለኝ ነገር እዚህ ጋር እንደምታዩት ቲማቲም አለኝ። ይሄ የቆርቆሮ ቲማቲም። እዚህ ጋር መፍጫ አለኝ። ይሄ እንደዚህ ላርግና ደግሞ እዚህ ጋር ምን ምን እንዳለኝ ላሳያችሁ። በጣም ቀላል ፈጣን። የኔ ምግብ በጣም ፈጣን እውነት። እዚህ ጋር ካሮት አለ፣ እዚህ ጋር ቃሪያ አለ፣ ሽንኩርት እዚህ ጋር ይሄ ለስቴክ የተገዛ ስጋ ከተረፋችሁ እንደዚህ አርጋችሁ ቁርጥርጥ አርጋችሁ ተጠቀሙበት። ስታይላችሁ መቀየር ትችላላችሁ። በቀላሉ እንዴት ቆንጆ ነገር ሰርተን መብላት እንደምችል ላሳያችሁ። አሁን ይሄን እዚህ ጋር ይሄንን እንደዚሁ እንዳለ እዚሁ ትለዋለሁ ጥለቁሼ ይሄ ሌላው እስኪደርስ ድረስ ይሄንን ለኩሸዋለሁ ማለት ነው። ይበስላል ቀስ እያለ ለብቻው አንተከትከዋለሁኝ። ቲማቲም ነው የውስጥ እጅዋለሁኝ ጋዝ ላይ። አሁን ይሄን ምን እንደማድረግ አሳያችኋለሁኝ። እዚህ ጋር ይሄ ማሽን ያለ በደቂቃ ነው የሚደርሰው። ፈጣን ነው፣ ጣፋጭ ነው። ተከታተሉ እስከ መጨረሻው። አዲስ ቀለል ያለ ሲምፕል የሆነ ነገር ማየት መማር ከፈለጋችሁ ማለት ነው። ይኸው እዚህ ጋር መፍጫ አለኝ። ምፍጫይ ላይ ይሄንን ስጋዬንና ሽንኩርቴን እዚህ ላይ ጨምራለሁ። እንደዚህ በቀላሉ ማለት ነው። ብዙ ሳትርቁ ቤታችሁ ባለው ነገር እንዴት መጠቀም እንደምችሉ ላሳያችሁ። ይሄን እፈጫዋለሁኝ ማሽኑ ውስጥ ከትቼ። አሪፍ ማሽን ነው ይሄ ማሽን። እንደዚህ ተርቡና ይሄን ክድን አድርጋችሁ ትፈጫላችሁ። ፈጭቼ ምን እንደምሰራ አሳያችኋለሁ ማለት ነው። እንደዚህ ተርቡናችሁ ፈጭቼ መጣሁኝ፣ አሳያችኋለሁ ከዛ ምን ማድረግ እንዳለብኝ ማለት ነው። ከዛ ይኸው እንደዚህ ቆንጆ ነው። እንዴት በቀላሉ እንደፈጨሁት ይዩት። ቤት ውስጥ ባላችሁ ማሽን ማለት ነው ባለው ነገር መጠቀም ትችላላችሁ። እንደዚህ ቆንጆ ነው ተፈጭቷል። ሌላም ነገር መጨመር ትችላላችሁ። እኔ ግን ከዛ ይሄን ድስታችሁን እዚህ ላይ ትጥዳላችሁ። ይሄን ትጥዱና እስከ ያ ሞቅ እስኪልላችሁ ድረስ ምን ታደርጋላችሁ? ይሄንን የፈጫችሁትን ስጋ በቀላሉ ዘዴ ታድቦለቡሉታላችሁ ማለት ነው። ይሄንን በፈለጋችሁት መጠን እንደዚህ እያደረጋችሁ በቀላሉ ማለት ነው። ሽንኩርቱ ጨው አለው፣ ጨው ጨምራላችሁ። እንደዚህ ታደርጉና ሁሉንም በምትፈልጉት መጠን ታድቦለቡሉታላችሁ ማለት ነው። ፈጣን ቀላል። ያችን የምታክል ስጋ ብዙ ምን ያህል እንደሚወጣው እንዴት በቀላሉ በትንሹ ነገር
ቀለል ያለ ነገር መመገብ እንደምትችሉ ላሳያችሁ ይሄን የመጣው ዛሬ ይሄን በሙሉ እንደዚህ አውጣና አድቦለብሏለሁ ምን ያህል እንደወጣ ሳያችኋለሁ ማለት ነው እንዳይሰለቻችሁ አድቦለብል እዚህ አርጋችሁ ሁሉንም ኑሮ በዘዴ ነው እንግዲህ ተብሏል በቋንቋችን ኑሮ በዘዴ የሚባለው ነገር እዚህ ጋር ያገለግላል ማለት ነው ያ ቲማቲሙ እዛ ጋር እየበሰለ ነው እንዴት በቀላሉ በትንሽ ስጋ በትንሽ ነገር ርቀን ሳንሄድ በጣም ግን ያው አንዳንድ ጊዜ ትልቁ እንትን ለሰው ልጅ በጣም ድሎት ካለን ሁሉ ነገር ከተመቻቸልን በትንሽ ነገር መጠቀም ያቅተናል ሁሉ ጊዜ ብዙ ነገር ነው ሰርች የምናረገው ወይንም ደግሞ ጊዜ ከሌላችሁ አጭር ሰዓት ካላችሁ ምናምን አማራጭ ስለሌላችሁ ባላችሁ ነገር እንደዚህ ሰርታችሁ ትበላላችሁ ጊዜ ካላችሁ ግን በቃ ይሄ ያለው ነገር በቂ አይመስለንም ያለው ነገር እና ግዴታ ብዙ ወይንም ሰፋ ያለ ነገር መግዛት እንፈልጋለን ማለት ነው እኔ አሁን ከጊዜ ጋር የሚሄድልኝን ነገር ነው ማረገው ማለት ነው እና ጊዜ በነበራችሁና ባልነበራችሁ ሰዓት ያለው ልዩነት ሳንቲም ቢኖራችሁ ራሱ ጊዜ ከሌላችሁ ብዙ ነገር ካላችሁ ብዙ ነገር ታባክናላችሁ ሊባክን ይችላል ሳናውቀው ማለት ነው ከዛ ይሄ በቀላሉ እንደዚህ ካሮታችሁን እንደዚህ ፈሽታችሁ ከትፋችሁ ፈቅፈቃችሁ ከፈለጋችሁ ዘይታችሁ ዘይት ይወዳል እንደዚህ ዘይት ማድረግ ትችላላችሁ ስትበሉ ከላይ የቀረረውን መንትን ማለት ትችላላችሁ መድፋት ትችላላችሁ ዘይት ማትወዱ ሰዎች ካላችሁ ይሄን እንደዚህ ጨምረዋለሁ እንደዚህ ጨምረዋለሁ ሆይ ይታያል ወይ እንደገና ላስተካክለው መሰለኝ ይሄው እንደዚህ ላስተካክለው በደንብ እንዲታይ በቃ ምንም ያህል ጊዜ አይፈጅም ቃሪያዬ ይሄ እንደዚህ ድፍሩን ቃሪያ ስጨምሩ ምግብ ይጣፍጣል እዚህ ጋር ይሄ ቲማቲሙም እንደዚህ እየተንተከተከ እየበሰለ ነው ምንድነው የዚህ ሀገር ካሮት ቶሎ ነው የሚበስለው ብዙ አይቆይም ከዛ ይሄን ስጋውንም እዚህ ላይ ታልቃል ካሮቱና በዛ ማርጋችሁ መስራት ትችላላችሁ መልኩ ራሱ ያምራል ሰው መስተድጉ ከኔ መታረጋላችሁ እናም ሌላም ቅመም ተፈልጋችሁ ማድረግ ታችሁ እንደ ፍላጎታችሁ ሰው ታረጋላችሁ ይበቃችሁ ነው ቆንጆ ሆኖ እየተንተከተከ ነው ለምታዩ ስታውራሱ በጣም ደስ ይላል በጣም ስጋውም ይኸው ምንም እንቁላል ምናምን የለውም ግን አልፈረሰም ለምታዩ በጣም ደስ የሚሸሳ ከዛ ይሄንን እንደዚህ የበሰለውን ቲማቲም እንደ ሳልሳ ሆኗል ራሱ ሳልሳ ራሱ መስራት ትችላላችሁ እንደዚህ በደንብ ካበሰላችሁ እየቀላ ነው የሚሄደው ለብቻው
የመቆምጥ ኃይሉንም ይቀንሳል። ለጀርጋቱ ጋዛችሁ ይቀንሳል አርጋችሁ አንተ ከተጣላችሁ እንደዚህ ቀላሉ ጊዜ የማይወስድ ነገር ሰርታችሁ መጠቀም ትችላላችሁ ማለት ነው። ሩቃችሁ ሰርቱ ሄዱ። ሲያምር መልኩ ራሱ በጣም ነው የሚያምረው በእውነት። ጋዛችሁን ቀነስ ታደርጉና Tastes amazing, honestly. But I'm not sure. I'm not sure. ተከታተሉ እስከመጨረሻው። እስኪከፍተን ደሞ እናየዋለን ይውላችሁ እንዴት እንደሚያምር። ሽታው መቀረጽ ቢቻል አሪፍ ነበር ግን አይቀረጽም ችግሩ እንጂ በጣም ነው የሚጣፍጠው። ሽታው ደስ የሚል ሽታ ነው ያለው። እንዴት እንደሚጣፍጥ ካናው ቆንጆ ነው። ስካሩቱ በስሏል። እንደዚህ በቀላሉ ቤታችሁ ሰርታችሁ ተመገቡ። ሩቃችሁ ሳትሄዱ ማለት ነው። ምንም ጣጣ የሌለው። አንዳንድ ጊዜ በርበሬ ምንም ሊያምረል ይችላል ግን ይሄው ቆንጆ ሆኖ ስጋውም እንዳለ ነው ተናላለም። ምንም እንቁላል ምናምን የለውም። ይሄው ቆንጆ እንደሆነ እንደበሰለ ነው አልተፈረፈረ። እና እንደዚህ ሰርታችሁ ብሉ ውዶቼ። ዘላጭ ምግብ ከመጨረሻው ስላያችሁ አመሰግናለሁ። መልካም ጊዜ።